እንኳን ወደ AKTube በሰላም መጣችሁ። ዶክተር ኢልማ አባላለሁ። በዚህ ዩቲዩብ ላይ ተከታታይ የህክምና ትምህርቶችን እየሰጠሁ እገኛለሁ። እነዚህ ትምህርቶች በጣም ጠቃሚ ስለሆኑ እናንተ ካያችኋቸው በኋላ ላይክ እና ሼር በማድረግ ለሌሎችም እንዲደርሱ። ለዛሬ ይዤላችሁ የቀረብኩት በዘመናችን አዛውንቶች የሚያጠቁ ዋና ዋና በሽታዎችን ነው። የአዛውንቶች ስጋት የሆኑ ዋና ዋና ጉዳዮችን እናያለን ማለት ነው። በዘመናችን ላይ ስናይ ብዙ ጊዜ አዛውንቶች ከአቅም ማነስ የተነሳ በብዛት መራመድና የአጥንት መሸማቀቅ፣ የሰውነት ወይንም የመስል መሸማቀቅ ይታያል። ከዛም አልፎ ደግሞ የመስማት ችግር፣ ያዩትንም የሰሙትንም የመርሳትም፣ በልብ ህመምም ወይንም ደግሞ በስኳር በሽታ ብዙዎቹ ተጠቅተው ወደ ህልፈተ ህይወት ይዳረጋሉ ማለት ነው። ረጅም እድሜ መኖር የሁሉም የሰው ልጅ ቀዳሚ ምኞት ቢሆንም ግን በእነዚህ ከ65 ዓመት በኋላ በአብዛኛውን ጊዜ በሚከሰቱ የተለያዩ በሽታዎች እየተጠቁ ህይወታቸውን ባልሆነ መንገድ የሚያጠፉና የሚሞቱ ብዙ አዛውንቶች አሉ። እነዚህን ጉዳዮች እያየን እና በሰፊው እያነሳን አብረን እንቆያለን ማለት ነው። ስለዚህ ይህ ረጅም እድሜ ለመኖር በሚታሰብበት ጊዜ ቅድመ ጥንቃቄ ከተደረገና እነዚህ በሽታዎች እንደሚኖሩ ከታወቀ 41 በመቶ ያህሉን ቀንሰው አዛውንቶች በጥሩ የኑሮ ሁኔታ እድሜያቸውን በመጠኑም ቢሆን ከፍ ማድረግ እንደሚችሉ ነው ጥናቶች የሚያሳዩት። ስለዚህ የተለያዩ ጥናቶችን በውጭ ሀገራትና ዩኒቨርሲቲዎች የተደረጉ ጥናቶችን እያጣቀስን ወደ እናንተ አቀርብላችኋለሁ ማለት ነው። በተለይም ደግሞ በአርካንሳስ ዩኒቨርሲቲ በሜዲካል ሳይንስ ኮሌጅ ውስጥ በጄሪያትሪክ ሙያ ውስጥ ይሄ ጄሪያትሪክ ማለት እድሜያቸው የገፉ ሰዎችን የጤና ሁኔታ የሚያጠና ሙያ ነው። በዚህ ላይ የተሰማሩ ዶክተር ጂን ዌይ ያቀረቡትን ሀሳብና የቁጥር ተመንም እያቀረብኩ አንድ ላይ በማድረግ ለእናንተ አደርሳችኋለሁ ማለት ነው። ስለዚህ በመስኩ ጥናት ያደረጉ ባለሙያዎች እንደገለጹት እድሜያቸው 65 ዓመትና ከዚያ በላይ የሆኑ ሰዎች ከሌሎች በተለየ መልኩ የሚጠቁባቸው በሽታዎች አሉ ነው የሚሉት። ዓለም አቀፉ የበሽታዎች ቁጥጥርና ክትትል ማዕከል Centers for Disease Control and Prevention እንደሚያስቀምጠው አንድ ሰው ከ65 ዓመት ከሞላው በኋላ በአማካይ 19.3 ተጨማሪ ዓመታትን ይኖራል ተብሎ ነው ያስቀመጠው። ነገር ግን እነዚህ ከ65 በላይ ያሉ 19.3ቱ እድሜዎች እጅግ በተወሳሰበ የህይወት ጉዞ ውስጥ ነው የሚያሳልፉት ነው የሚለው። ምክንያቱም ከእድሜ ጋር የሚመጡ በሽታዎች ተዘርዝረዋል። ባለሙያው እንደሚያስጠነቅቁትም ማንኛውም በዚህ የእድሜ ክልል ውስጥ ያለ ሰው እነዚህን ችግሮች እንደሚከሰቱ በመገንዘብ እንዴት አድርጎ ቀሪ ዘመኑን በደስታ መኖር እንደሚችል መገንዘብ ይኖርበታል ማለት ነው። ይህንን ተገንዝበው ራሳቸውን መጠበቅ ከቻሉም ቅድም እንዳልኳችሁ 41 በመቶዎቹ የዚህ እድሜ ክልል ነዋሪዎች ጤናማ ህይወትን መምራት ይችላሉ ማለት ነው። እነዚህ በሽታዎች ምንም ናቸው ወደሚሉት እንሄዳለን። የመጀመሪያው የሚሆነው የመገጣጠሚያ ህመም ነው። የመገጣጠሚያ ህመም ማለት አጥንታችን የሚተጣጠፍበትና የሚዘረጋበት አካባቢ እንደ ጉልበትና ክርን አካባቢ ያሉ የመገጣጠሚያ ስሜቶቹ በህመም ተወጥረው እንዳይንቀሳቀሱ የሚያደርግ ነው ማለት ነው። የመገጣጠሚያ ህመም በዚህ የእድሜ ክልል ውስጥ የሚገኙ ሰዎችን ከሚያጠቁ በሽታዎች ቀዳሚ ነው ተብሎ ነው የተጠናው። የሜሪላንድ ብሔራዊ ስነ እድሜ ኢንስቲትዩት በጥናት አረጋግጦታል። እሱ እንዳለውም በዚህ የእድሜ ክልል ውስጥ ከሚገኙ ሰዎች መካከል 49.7 በመቶዎቹ ለዚህ ችግር ተጋላጮች ናቸው ተብሎ ተቀምጧል። እነዚህ ሰዎች በሰውነት መገጣጠሚያቸው ላይ ምን አይነት ችግር ነው የሚገጥማቸው ብለን ስናይ አንደኛው የእብጠት ነው። እብጠት ይገጥማቸዋል በዚህ አካባቢ።
ኢንፌክሽን አለ። እንደገና ደግሞ ሰውነታቸው የመቆጣት ችግር እንደዚሁም ደግሞ የመቆጣጠርም አብዛኛውን ጊዜ የመንቀጥቀጥና የነርቭ ችግርም በዚህ አካባቢ ይታያል ማለት ነው። ከዚህ የተነሳ ነርቫቸው ስለሚንቀጠቀጥ ራሳቸውን እንደፈለጉ በየትኛውም አቅጣጫ ለማዘዝ ይቸገራሉ ማለት ነው። ችግሩ በተለያዩ ኢንፌክሽኖች ከቆየ ጠባሳ ወይንም ትራውማ የሚባለውን ነገር ያስከትልባቸዋል ማለት ነው። ከመገጣጠሚያና አጥንቶች መድከም እንዲሁም ከሜታቦሊዝም መብዛት ጋር ተያይዘው የሚከሰቱ ስለሚሆኑ ሜታቦሊዝም ማለት ሰውነታችን የምንወስደውን ምግብ እንደገና ወጪ በማድረግ ቀይሮ በሜታቦሊዝም አማካኝነት ዲኮምፖዝ አድርጎ ኢነርጂ እንድናገኝና የዕለት ከዕለት ተግባራችንን እንድናከናውን የሚያደርግ ነው ሜታቦሊዝም ማለት። ስለዚህ ይሄን በተገቢው ሁኔታ ሴሎቻቸው የአዛውንቶች በተገቢው ሁኔታ ሊፈጽሙት አይችሉም። ከዚህ የተነሳ አጥንቶቻቸው አካባቢ የመታዘዝ ችግር ይገጥማቸዋል ማለት ነው። ችግሮቹ ከእድሜ መግፋት ጋር ተደምረው በዚህ እድሜ ውስጥ ያሉ ሰዎች ያለ ሌላ ሰው እርዳታ ራሳቸውን ችለው ለመንቀሳቀስ እንዲቸገሩ ያደርጋቸዋል ማለት ነው። ሁለተኛው የልብ ህመም ነው። የልብ ህመም በከፍተኛ ሁኔታ በአዛውንቶች ላይ የሚታይ ችግር ስለሆነ እድሜያቸው ከ65 ዓመት በላይ የሆኑ ሰዎች በብዛት ከሚሞቱባቸው በሽታዎች አንዱ ነው። እንደ ማዕከሉ ሪፖርት በ2014 ማለት በ2014 በፈረንጆቹ ብቻ በዓለማችን ላይ እድሜያቸው ከ65 ዓመት በላይ የሆኑ 489,722 ሰዎች በልብ ህመም ሳቢያ ህይወታቸውን እንዳጡ ነው ዘገባው የሚያሳየው። በዚህ የእድሜ ክልል ውስጥ ከሚገኙ ሰዎች ከ37 በመቶ ወንዶቹ ሲሆኑ 26 በመቶ ሴቶቹ ሆነው ነው ሪፖርቱ ላይ የወጣው። ከዚህ እንደ መነሻ ምክንያት የተጠቀሰው የልብ ህመም የሚያስከትለው ችግር አንደኛ የደም ግፊት ነው። ደማቸው ግፊት ይጨምራል፣ ምክንያቱም የኮሌስትሮል መጠን ስለሚጨምር በእርጅና ጊዜ። ይህ ኮሌስትሮል ደግሞ የደም ቧንቧችንን ስለሚያጠበው፣ ምክንያቱም ፋት ነው፣ ስብ ነው። ይሄ ስብ ደግሞ ደም ቧንቧችን ላይ ገብቶ እንዲጠብ ያደርገዋል። በዚህን ጊዜ ደም የሚፈስበት ቦታ ስለሚያጣ ለስትሮክ ይዳርጋል ማለት ነው። ስትሮክ ማለት በደም ቧንቧ መጥበብ ምክንያት የደማችን ትክክለኛውን መስመር ስቶ ወደ ሌላ የሰውነታችን ካቪቲዎች ውስጥ በመግባት የደም ፍሳሹ በተሳሳተ አቅጣጫ ሲሄድ ነው የስትሮክ በሽታ የሚባለው ማለት ነው። ስለዚህ እንደዚህ አይነት የልብ ህመም ይገጥማቸዋል ማለት ነው። እነዚህ ከእድሜ መግፋት ጋር ተያይዘው የሚመጡ ችግሮች ደግሞ የልብ ህመም እንዲከሰት ብሎም እንዲባባስ የሚያደርጉና ጉዳት እያስከተሉ የሚገኙ ነገሮች ናቸው። ሶስተኛው እነዚህን አዛውንቶች ስጋት ላይ የሚጥለው በሽታ በከፍተኛ ሁኔታ ካንሰር ነው። ካንሰር ከልብ ህመምና ከመገጣጠሚያ አጥንት ችግር ቀጥሎ በሶስተኛ ደረጃ ላይ ነው የተቀመጠው። ማዕከሉ ባካሄደው ጥናት መሰረት በዓለማችን ላይ በዚሁ በ2014 ከተመዘገቡ የአዛውንት ሞት አደጋዎች መካከል ካንሰር በሁለተኛ ደረጃ ላይ ተቀምጧል። በተጠቀሰው ጊዜ ውስጥ 413,888 አዛውንቶች በዚሁ በካንሰር ምክንያት ለህልፈተ ህይወት እንደተደረጉ ነው ያስነበበው። እንደ አጠቃላይም ሲታይ 28 በመቶ የሚሆኑ ሴቶች አዛውንቶች ለተለያዩ የካንሰር አይነቶች ተጋላጭ ናቸው። ለጡት ካንሰር ይጋለጣሉ፣ ለጭንቅላት ካንሰር አለ። የጉበት ካንሰርን ጨምሮ የተለያዩ የካንሰር አይነቶች ስላሉ ይህ በሽታ ደግሞ እጅግ አሳሳቢና ለካንሰር ተብሎ ምርመራው ካልተደረገ በስተቀር በሌላ ህመሞች ምክንያት ምርመራው ተደርጎ የሚታወቅ አይነት ነገር አይደለም። ስለዚህ በተለያዩ አጋጣሚዎች ወደ ሐኪም ቤት በሚሄዱ አዛውንቶች ጊዜ ትክክለኛውን የካንሰር ሕክምናና ምርመራ ካላደረጉ በስተቀር ተያያዥ በሆነ በሽታዎች ሄደው የካንሰር በሽታ እንደያዛቸው በትክክል አያረጋግጡም ማለት ነው። የሚረጋገጠው ግን ለሌላ ህመም ህክምና በሚመረመሩበት ጊዜ ነው ማለት ነው። በአራተኛ ደረጃ
የመተንፈሻ አካላት ችግር ነው። የመተንፈሻ አካላት ችግር በሁለት ተከፍሎ ነው የሚታየው። አንደኛ የላይኛው የመተንፈሻ አካላትና የታችኛው የመተንፈሻ አካላት የሚባሉ አሉ። የላይኛው የመተንፈሻ አካላት የምንለው አየር በቀላሉ ወደ ውስጥና ወደ ውጪ የሚወጣበት የክፍት የሆነው የላይኛው የአፍንጫችን ክፍል፣ ከዛም ቀጥሎ ወደ ትራኪያ ይሄዳል። ከትራኪያ ቀጥሎ ብሮንካይ ድረስ የሚሆነው የላይኛው የመተንፈሻ አካል ተብሎ ነው የተፈረጀው እና ከዛ በታች ያሉት እነ ብሮንኪዮልስ እና ለንግ ወይንም ሳምባን ጨምሮ የታችኛው የሰውነት ወይንም የመተንፈሻ አካላት ናቸው። እነዚህን ሁለቱንም የላይኛውንም የታችኛውንም የመተንፈሻ አካላት እንዲጠቁ ያደርጋል ማለት ነው። በዚሁ ጥናት ወደ 124,693 አዛውንቶች በዚሁ ችግር እንዲጠቁ አድርጓል። ስለዚህ ደረጃውም ወደ ሶስተኛ የአዛውንቶች ስጋት ከሆኑ በሽታዎች ውስጥ እንዲፈረጅ አድርጎታል ማለት ነው። ከነዚህ የታችኛው ክፍል የመተንፈሻ አካላት ችግር ከሚባሉት ውስጥ በቀዳሚነት የተጠቀሰው የአስም በሽታ ነው። ብዙውን ጊዜ አስም የመተንፈስ መቸጋገር ያስከትላል። ምክንያቱም አየርን እንደፈለገን አናስወጣም፣ ወይንም ደግሞ የምናስገባው አየር በበቂ ሁኔታ ወደ ውስጥ አይደርስልንም። ስለዚህ የአስም በሽታ እጅግ አስከፊና ለሪስፓይሬቶሪ ችግር የሚያጋልጥ ነው ማለት ነው። በመሆኑም በዚህ እድሜ የእድሜ ክልል ውስጥ ከሚኖሩ አዛውንቶች መካከል 10 በመቶዎቹ በዚህ በሽታ የሚጠቁት ወንዶች ሲሆኑ 13 በመቶዎቹ ደግሞ ሴቶች ናቸው ማለት ነው የአስም ተጠቂዎቹ። በተጨማሪም 10 በመቶዎቹ ወንዶች እና 11 በመቶዎቹ ሴቶች ከጉሮሮ መቁሰል ጋር ተያይዞ በመተንፈስ እክል ውስጥ ወይንም ሳምባን በሚያውክ ችግር ውስጥ ይገኛሉ ማለት ነው። ይህ ብቻ ሳይሆን ደግሞ እነዚህ ሰዎች ለሳምባ ምችና ለሳምባ ኢንፌክሽን ወይንም ደግሞ ባክቴሪያ ሊያመጣው ይችላል። ይህን የሳምባ ኢንፌክሽን እንደ ኒሞኒያ ሆኖ ለረጅም ጊዜ በሳል እንዲጠቁ ያደርጋቸዋል ማለት ነው። ለተለያዩ የሳል ህመምም ተጋላጭ እንዲሆኑ ያደርጋል። እነዚህም በሽታዎች አዛውንቶች በቀላሉ ሊቋቋሙባቸው ስለማይችሉ አዛውንቶችን ገዳይ የሆኑ ዋና ዋና በሽታዎች ተርታ በአራተኛነት ተመድቧል ማለት ነው። ሌላው በአዛውንቶችን በከፍተኛ ሁኔታ የሚያጠቃው የአልዛይመር በሽታ ነው። አልዛይመር ብዙዎቻችን እንደምናውቀው የመርሳት ችግር ነው። የሰሙትንም ቢሆን ያዩትንም እንደገና ደግሞ በብዙ መልኩ ሲሰሩት የነበረው የቆዩትንም ነገር ወዲያውኑ ቶሎ በፍጥነት የመርሳት ችግር ነው አልዛይመርስ የሚባለው። ስለዚህ በዚሁ ጥናት የ2604 እድሜያቸው ከ65 ዓመት በላይ የሆኑ አዛውንቶች ከአልዛይመርስ ጋር ተያይዞ ህይወታቸውን ያጣሉ ማለት ነው። የአልዛይመርስ ማህበር እንደገለጸው ደግሞ ከ9 አዛውንቶች እድሜያቸው 65 እና ከዚያ በላይ ከሆኑ ሰዎች መካከል አንዱ ከ9ኙ በአልዛይመር በሽታ እንደሚያዝ ነው የሚገልጸው። በዚህ የእድሜ ክልል ውስጥ ከሚገኙ ሰዎች መካከል 11 በመቶዎቹ ለዚህ በሽታ ይጋለጣሉ። ይህ ብቻ ሳይሆን ለመሰል የአእምሮ ጤና ችግሮችና እክሎችም በአግባቡ ማስተዋል ስለማይችሉ ከዚህ ከጤና ችግሩ ጋር አንድ ላይ የሚያያዝ ነው። ምክንያቱም አልዛይመርስ ማለት ከጭንቅላት ነርቭ ጋር የተያያዘ ስለሆነ በተለይም ደግሞ ማሰብና ማሰላሰል ከሚችለውና ከሚፈቅደው የአእምሮ ክፍል ጋር በቀጥታ ስለሚገናኝ የአእምሮ ህሙማን ሆነው በመጨረሻው እድሜያቸው በ11ኛው ሰዓት ወደዚህ የእብደትና የመርሳት ህይወት ውስጥ ገብተው ህይወታቸው እንዲያልፍ ይሆናል ማለት ነው። ሌላኛው የአጥንት መሳሳት ችግር ነው። ምክንያቱም አጥንት የሰውነታችን ጠንካራው ክፍልና እንደዚሁም አጥንት እንዲሳሳ ከሚያደርጉት ነገሮች አንዱ በውስጡ የሚኖረው የመቅኔ ወይንም ቦንማሮ የሚባለው ሴሎች ፕሮዱስ ሲያደርጉ ያ ቦንማሮ ከውስጥ መቅኔ ውስጥ ሆኖ ለአጥንቱ እንደ ምግብነት ያገለግላል። ነገር ግን እድሜያችን በጨመረ ቁጥር የዚህ ፕሮዳክሽን በከፍተኛ ሁኔታ ይቀንሳል። ስለዚህ
አጥንታችን ሴሎች የሚመገቡት በሚያጡበት ጊዜ አጥንታችን እየሳሳ ስለሚሄድ በቀላሉ ምንድነው ይሄ የመቆረጥና የመሰበር ችግር ይፈጥራል ማለት ነው። ስለዚህ እድሜ እየገፋ በሄደ ቁጥር ልክ እንደ ሌሎቹ የሰውነት ክፍሎች ሁሉ አጥንትም ለተለያዩ ችግሮች እንደሚጋለጥ መገንዘብ ያስፈልጋል ማለት ነው። እንደዚሁም ጥርሳቸውም በከፍተኛ ሁኔታ እየወለቀ ይወድቃል ማለት ነው። ምክንያቱም ጥርስ የአንዱ ጠንካራው የአጥንት አይነት ተብሎ ነው ዘ ሃርደስት ቦን የሚባለው ጥርስ ነው። ስለዚህ ጥርሳቸውም ከዚሁ ተያያዥ ችግር ጋር በተገናኘ እየወለቀ ይወድቃል ማለት ነው። ስለዚህ የአጥንት መሳሳት እንደነዚህ አይነት ችግሮችን በአዛውንቶች ላይ በፈለጉት መጠን መንቀሳቀስና ራሳቸውን ችለው ድርጊቶችን ማከናወን እንዳይችሉ ያደርጋቸዋል ማለት ነው። በተጨማሪም የአጥንታቸው መሳሳት እና እጅግ ቀላል መሆን ሰውነታቸውን ለመሸከም እንዲያቅተው እና በቀላሉ እንዲሰበሩ የሚያደርጋቸው ዋናው ምክንያት የአጥንት መሳሳት ነው ማለት ነው። ሰባተኛ የስኳር ህመም ነው። ይሄ ብዙውን ጊዜ የተለመደ ነገር ነው። እድሜ በገፋ ቁጥር የስኳር ህመም ይታያል። ምክንያቱም የግሉካጎን እና የኢንሱሊን ያለመመጣጠን ብዙውን ጊዜ ከሴሎች ድክመት ጋር የተያያዘ ስለሆነ ጉበትም ዋናው ስራ የጉበት ስራ ነው እነዚህን የስኳር መጠኖችን ማመጣጠን። ነገር ግን ይሄ ጉበት ከእድሜ መግፋት ጋር በተያያዘ ስራውን እየቀነሰ ወይም ደግሞ እያቆመ ስለሚሄድ የኢንሱሊንና የግሉካጎን ያለመመጣጠን ለስኳር ህመም በከፍተኛ ሁኔታ ይዳረጋሉ ማለት ነው። አብዛኞቹ እነዚህ ሰባቱ የአዛውንቶች በጣም አስጊ የሆኑ በሽታዎች ተብለው ተፈርጇል። እንግዲህ እስካሁን ያቀረብኩላችሁ እነዚህ የአዛውንቶች ስጋቶች ወደ ሰባት ናቸው። በከፍተኛ ሁኔታ እድሜያቸው ከ65 በላይ የሆኑ ሰዎች በአብዛኛውን ጊዜ በእኛ ሀገር ደግሞ ስናይ የእድሜ ጣራ የሆነው 45 ዓመት ነው። ስለዚህ አብዛኛውን ጊዜ ሰዎች የሚጠቁባቸው በሽምግልና ሰዓት በእነዚህ በሽታዎች ነው። ኤኬቲዩብን አይታችሁ ላይክ አድርጋችሁና ሼር በማድረግ ለሌሎችም እንዲደርስና እነዚህን ጠቃሚ ምክሮች ሌሎች ሁሉ እንዲያዋቸው እንድታደርጉልን ትብብራችሁን እንጠይቃለን። አመሰግናለሁ።